ሚፍታህ እንግዲህ ዘድ ወደ ቤት እየገባ እንደገኛለን ማለት ነው። በጣም ለሚያስደስት ሁኔታ ያው ጥሩ ስሜት ይኖራል ብለን እናስባለን። ልቤ ምታመስላለህ። ሚፍታህ ካንዳ መጥቶ ሀልባ በጣም ከሁለት አመት በኋላ በፖለቲካ ነው የሚያወጡት። አክቲቪስታችን እየገባ ነው ልጅ። የመጀመሪያ ልጅ ነው በነገራችን። እንግዲህ እንግዲህ ካሜራማን ብቻ ነው እንዳስበው አሚር ሚፍታህ ነው ስሙ። የት ነበርከው? እስከዛሬ እንግዲህ ስልጅሽ እንዳለኝ አልነገርኳቸው። ዛሬ السلام عليكم ورحمة الله أدامنا اللاجئ كبرات ما كبرات كبرات اللاجئ إيه تركيا متاو ميفتانو أندي كورونا إيه هارب لتابلينو أندي أني تراجئ اللي نجري أوريدي أدي سابا كمستان كتركيا فوتو منا كتركيا أدي سابا كمستان ولكن من عارلا فوتو منا سنة تنسان فيسبوك في جاتشنين ودام يفتح بيدا زوج ይርን እንገኛለን። ዛጋ ብሪናለች ትንሽ ፍሊን ውስጥ ተመልከቱልኝማ ያብዳል በጣም እኔ ስንቀጠቀጥ ቀሱ እንደዛ እንደዚህ አስመለሰው። ተከበራችሁ የሚፈቅድ የሪድዋን ተመልካቾች ወርደናል። በጣም የሚረብሽ ድምጽ አለ ማመሰግናለሁ። ወረዳ አዲስ አበባ ስትኖር ኩጂማስ ወረዳ ይደሞ አኔ ሞርዳል እንደና ታገል ስለበቀው እና ኮምቦልቻ እንዴ እኔ ደሞ ገብተናል። አሁን እኔ ደሞ ነው ጁናይድ መጣለውኝ ጠብቁኝ ብሎ ነበር አልረሳም ማለት ነው። ስለዚህ ቃችንን ተቀብለን ምናምን ወደ ከሚስ እንሄዳለን። መልካም ቆይታ። ሰላም እንደዚህ ነው የምትባባሩት? ሰላም እንደዚህ ነው የምትባባሩት? አረ ተቃቀፉ። እስኪ እስኪ ደሙር ሰው የሚሰጠው ሰው አሳይ። ስካይላይት ሆቴል ብራንድ ሆቴል ነው ስፖንሰር ያደረገ ነው ኢትዮጵያ ላይ ብቻኛው። ሚፍታህና እኔ ያደርንበት ማለት ነው። እሱ አይደለም ነበር ምናምን ሶስት መቶ ብር ማለት ነው ማለት ነው አዲስ አበባ ላይ ቁጥ ነኝ ሬድዋንም ማለት ነው ፈንድታ ተለቆለ ነው ታጁኔ ከሱ ወለ ተቀብር ያጠፋለው ማለት ነው ሬድዋን ጭራሽ ድሩ በፍርፍር ጨረሰው ቤት ልገባ ስለሆነ አሁን ማለት ነው ቤተሰብ ጋር አንድ የሚሰጥቃ ገስተን እየሄድ ነው ያስ እንደሚወራው አይደለም ተናል ሶሻል ሚዲያ ይበለለች እዚህ ሳል ምን እንደነበርሽ በሬ አያ ነው በሬ ይበለለ ግን ወዝ ነው አንድ ጓደኛ ያለኝ ወላ ሁለቱም ይቀርሰኛል እንግዲህ እሱ ላይ የመጣችሁ ግዙት በጣም ቆንጆ ሙዞች አሉ። እዚህ ጋር ሙዝ 40 ይሆናል እንታጨልቁ። እኔ ቆንጆ ነኝ። እስኪ ሚፍታህ እንግዲህ ዘድ ወደ ቤት እየገባ እንገኛለን ማለት ነው። በጣም በሚያስደስት ሁኔታ ያው ጥሩ ስሜት ይኖራል ብለን እናስባለን። ወደ ቤት ሰዎቹ እየገባ ነው። ደብት ብለህ ምን ቤት ምታነሳለህ? ሚፍታህ ካንዳ መጥቶ በኋላ በጣም ከሁለት አመት በኋላ በፖለቲካ ምክንያት ወጥቼ አክቲቪስታችን እየገባ ነው ወደ ቤት። ተመልከቱ ቶሎ ሊድ እንጂ አይ ሙብረከ
የመጀመሪያ ልጅ ነው በነገራችን እንግዲህ እኔ ካሜራማን ፍል ብቻ ነው እንዳስቀምጥ ሰላም ነው ይሄኛው ደግሞ ኢብራሂም ይባላል ማሻአላ ኢብራሂም እቺ ደግሞ ሮዳ እህቴናት ያክስቴ ልጅ ነው እህቴናት ደግሞ አንዴ ልሰማችሁ አንዴ ልሰማችሁ የታባንም ስማቸው ባባይ አልገባኝ ማ እዚህ ደምሰው ማ ምን ማለት ደርዳውስ እዛ ማ ናቸው እንዴት ናችሁ ሰላም ናችሁ ሰላም ነው ሰላም ነው እንዴት ነው ሰላም ነው ደራሽ ማ አሪቡ مرحبا ግቡ ይሄ ግቡ ቀራጭ ቀራጭ ናችሁ ታጁት እንደና ሰላም ናችሁ ሰላም ነው አላህ ያሳድግ እንዴት ነህ የሚፍታልጅ እርቅሽን የሚፍታልኝ ወልዲው ወከ ታን አርፈደ ነው አይመጣ እንትና ማክኪና ከኮምቦልቻ ስንመጣ ጎመር እንግራኛ ናተዳደ ማናንተ አራሳተም በታን ማራስ መጣተው ይያለ ነው እሺ ስራ ካደረስ አንጎ በሰ አላሳድግ ባራካም ትምርቱ ይግባ በጥሩ ጤት ተማራቅ ዩቲዩበር ሆነ ነው እስክሪን 100 ሺህ ይግባ ምን አካንተ ገንዘብ አሚር ሚፍታህ ነው ስሙ ይፈረበከው ነው ስለዚህ እስከዛሬ እንግዲህ ስልጅ እንዳለኝ አልነገርኳቸው ዛሬ ነግራቸዋለሁ ባባ ማሰው ተታደሩኝ አሁን ራስ ማመኑ ናብቂ ናኛ ጋር ቁጭ በል ታሪሽ አፖየሽ የሚፍታህ ልጅ ተበዛቸው ማሻአላ በሉ ማሻአላ አረ ምን ትሉኝ ያረዱ ኢብራሂም ሚፍታህ ስሙ ማናንተ እሱሳ አወከር ሚፍታህ እሱሳ አሚር ሚፍታህ አይገርም እኛ ባንድ ተጠፍተናል እሱ 3 አለ ማሻአላ አረ 3 ገና ጅማረ ነው አንዱ ኖርክ ነው ኖርክ ነው ኖርክ ነው ቀስ ይያሉ ነው የሚወጡ ለራቢያ አታስጨንቅ ሰው ካሜራ ተፈራለች አረ ሰው የሚፈራት የለኝ ነው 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 ለማረ ሰው ቆራሽ ነው ታይታችሁ ራቢያ ነው ኖ መጀመሪያ ተቀበለች ነው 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 ልጅ ወዳል ይሄን ይወና ፊርዶስ ደግሞ በይጋና አድርጋት እዚ ጋር እሺ ልጆቹ ጋር ማሻአላ ያላችሁ ማሻአላ እንደረሱ ማሻአላ ማሻአላ ሚሊዮን ይከርጻፈች እንደዛው ነው እንደዛው እትታታላችሁ ምን ታታበሉ አፍሽ ወር አሽ ወር ለሁላችሁ ምን ነገር ይያልመጣው አንዳንድ ምክንያቱም ባልቻልኩ ለታለም ብቻ መቼም ሁላችንን ተወከላለች ይሄ አዎ ይሄ ከፈሽ ከፈሽ ያው
ብሉ ብሉ እሱ አህላም ይዘሻል ለልጆቹ ያው ለቋቹ ነው እንዳለ ነው እሺ አንድ ሰርፕራይዝ እና በጤቅና መልሶነ ማን ማን ነው ግብሱላሽ ነው ግብሩ ስለኔ ነው የሚጠይቀው ስለኔ ማን ነው ለታገኛችሁ ወላሂ ወለት ነው ነገር ማት ለማካበድ ብዙ እንደዚህ ወነ ለማናገር አልቆየው ያው ግን ከዚህ ወይቱም አዲስ አበባ ምናምን ነበርኩ ዩኒቨርሲቲ ብቻ መዞር ነበር ደስ ይላል ሰላም አገኛችሁ አልሐምዱሊላህ ሁላችንም እንደተሟላለን ማሻአላህ ኢንሻአላህ አልሐምዱሊላህ እንደተሟላን እንቀጥላለን በሰላም ባያገኛችሁ አይቀርጽ ነበር ይሄ ቪዲዮ ጁዲስ እንደሰማ እንዴት አገኛችሁ አልሐምዱሊላህ ማሻአላህ ይፍታህ ቤተሰቦች በጣም ተጫዋች ናቸው ጥሩ መስተንግዶ አድርገውልናል ይፍታህንም እኛንም በደንብ አስተናግደው ያው እንግዲህ አሁንም ምግብ በላን ቡና ጠጣን ሻይ ጠጣን ለስላሳ ጠጣን ምን በፈገግታ ነው ተቀበሉን አብሽሩ አይዞቹ አንድ ነው ታ ሚያስፈልግ ነው ሳቂ ከቤተሰብ ፈታ ያረጉ ነው እንግዲህ የሚገኝ ታም ወዳሽ አለ ማለት ፈልጋለሁ እናመሰግናለን እኛ እንወዳለን ታጅዲን ሳ እንዴት አገኝ አይ በነገራችን ላይ ወንድሜ ነው ቀደም ነግሬያቸዋለሁ ያጎቴ ልጅ ነው ያው ብራዘሬ ማለት ነው አላገባም ያው ቀደም እንዳለ አላገባም እና ዩኒቨርሲቲ ተማሪ ነው ይሄው ነገር በላ ምን ማጥለ ምን መናገር ሰብስክራይበር ብሉ ይበራችሁ ምን እንደ ቻናል ህስም ታጅዲን ኦፊሻል ታጅዲን ኦፊሻል መጀመሪያ ኮሜንት ላይ ሁላ አንተ ምን እንደሰቀለለት አንተ ምን እንደሰቀለለት ሰብስክራይብ ያደረጋችሁ አብረታቱን ያው ይመቻችሁ ይመቻችሁ ጎፕሮ ያቺኛው ፎርሳ ይዛ ፓስፖርት መታወቂያ ወሳለ አሚ ረደ ዘሙጭ አረቢ ቻ እሺ ቤተሰቦች ጋር የነበረን ቆይታ እጅግ በጣም እንደወደዳችሁት በጣም ተስፋ እናደርጋለን። እጅግ በጣም ደስ የሚሉ ቤተሰቦች ናቸው። በቃ እንደሚፍታህ ሁላችሁም በቃ ፍልቅልቅ ናቸው። እውነት ነው። እንደሚፍታህ ከተባለ ሚፍታህ ትኩስ እብድ ነው። ንስቶ እብድ ናቸው ይልከ ነው። ተሰደደ ቆንጆ ምሳ በልተናል። ቡናችንን ጠጥተናል። የበላው ዩከስ ጁነይድ ፈዋበተን ብለን ተሰናብተናቸው እንግዲህ ወደ ደሴ አራኪን ነው ሶሪ ወደ ከሚሴ ነው። እዚህ አካባቢ የሚገርም ወፍጮ ቤት አለ። ወፍጮ ቤቱን ቆይ ታሰርጊ አራራሽራ ይደብራል አሳያሽ ወካትር ቆተ ከጥታ ወደን ተስከባለ ምፍታ አፈር እየረገጣያችሁት ሱብሃን አንዳ ተከፈረ ለምዴ አቤት ተከፈረ ለምዴ ከለራለ ታወራደረ ነው ሰማይ ነገር እና በጣም እየሰደፈ እንደሰማ አሪፍ ጊዜ ነበር አይደለ? አሪፍ ጊዜ ነበር አይደለ? በጣም ጥሩ ጊዜ ነበር ያሳለፈው። በጣም ደስ ይላል።